ባሳለፍነው ሳምንት የባልና ቱሪዝም ሚኒስቴር ለመጀመሪያ ጊዜ ጥበብ ለሽልማት በሚል ርዕስ የሽልማትና የእውቅና መርሃ ግብር ማዘጋጀቱን ነግረናችሁ ነበረ በመድረኩ ከሁሉም የሀገሪቱ ክፍል የተውጣጡ ከ46 በላይ የጥበብ ሰዎች በአስር ዘርፎች ተመርጠው ለሽልማት መብቃታቸውንም እንዲሁ ነግረናችሁ እንደነበር አይዘነጋም ታዲያ ለመጀመሪያ ጊዜ ተሰናድቷል በተባለው በዚህ ምራ ግብር ላይ በስህተት ለሙዚቀኛ ጊልዶ ካሳ ተሰጥቶ የነበረው ሽልማት ለአቀናባሪ ዳግማዊ አሊ ተበርክቷል ይህንም ተከትሎ ምን ተፈጠረ ብለን የሽልማቱ አብይ ኮሚቴ ና በባህልና ቱሪዝም ሚኒስቴር የባህል ኢንዱስትሪ ልማት ዳይሬክተር የሆኑትን አቶ ተፈሪ ተክሉ በስልክ ጠይቀናቸው ነበረ ዳይሬክተሩን በምላሻቸው በሙዚቃ ቅንብር ዘርፍ አንደኛ ደረጃን ያገኘው ዳግማዊ አሊ መሆኑን ገልጸው በስህተት በተፈጠረ የደረጃ መለዋወጥ ምክንያት ጊልዶ ካሳ ተጠርቶ የአንደኛ ደረጃ ሽልማቱን ወስዶ ተደርጎ እንደነበር አስታውቀዋል ይህንንም ተከትሎ ሁለተኛ ደረጃ ሆኖ ሳላ አንደኛ የተሰጠውን የመቶ ሺ የዋንጫ ሽልማት እንዲሁም ደግሞ የምስክር ወረቀት ለሙዚቃ አቀናባሪ ዳግማዊ ያሊ እንዲመልስ የተደረገው ጊልዶ ካሳም በጉዳዩ ላይ ቅሬታውን ለሚኒስቴሩ እንዳቀረበና ቅሬታውም እየታየ መሆኑን ነው ዳይሬክተሩ የተናገሩት በተመሳሳይ ተሸላሚ ተብለው ከተካተቱ መካከል የነበረ ነገር ግን በመድረኩ ስሙ ሳይጠራ ቀርቶ የነበረው ሮፍናንም እንዲሁ ሚኒስቴር መስሪያ ቤቱ ጠርቶ የተፈጠረውን ስህተት በማስረዳት ይቅርታ እንደጠየቀውና ሽልማቱንም እንደወሰደ ሰምተናል ይህ የደረጃ መለዋወጥና ስህተት በኬሮግራፊ ዘርፍም እንዲሁ ማጋጠሙ የተነገረ ሲሆን ሚኒስቴሩ ስለተፈጠረ ሁሉ በሽልማት ስነስርዓት ወቅት ቅርታ መጠየቁም ነው ዳይሬክተሩ የተናገሩት